አምስት በብጉር አማካኝነት የሚወጡ ጠባሳዎችና ጥቁር ምልክቶችን እናስወግድባቸው ፈጣን መንገዶች። ብጉር ማጥፋት ብቻውን ራሱን የቻለ ከባድ ነገር ነው። ነገር ግን በስተመጨረሻ አጠፋነው ስንል ጥቁር ምልክትና የብጉር ጠባሳ ሌላ የቤት ስራ ይሆኑብናል። ዛሬ እነዚህን ጥቁር ምልክቶችና ጠባሳዎች በአጭር ጊዜ ዳግመኛ ላናያቸው እናስወግድባቸውን ውጤታማ ዘዴዎች እናሳያቸዋለን። ብዙ ሰዎች እነዚህን ጥቁር ምልክቶች ለማጥፋት በርካታ ውድ ኮስሞቲክሶችን አልፎ አልፎም የጨረር ህክምና ይጠቀማሉ። ነገር ግን እኚህሉ ነገሮች በመርሳት በቀላሉ ቤት ውስጥ በመናዘጋጃቸው ነገሮች እንዴት ማጥፋት እንደምንችል እናሳያቸዋለን። ምንም አይነት ታምር ወይንም ልዩ ቅመም አያስፈልገውም፣ ለሁሉም ሰው ይሰራል። ከመጀመራችን በፊት ሌሎች ቪዲዮዎች ሲወጡ እንዳያመልጧችሁ ሰብስክራይብ ምትሏን ቀይ ምልክት መጫን እንዳትረሱ። አንደኛ፣ ሬት። ሬት ሰውነታችን ላይ ብጉር ወይንም የብጉር ጠባሳ ያለብን ሰዎች ከአካባቢያችን መጥፋት የሌለበት ነገር ነው። ጥቅሞቹም ቆዳችን እንዲወጠር፣ ወዛም እንዳይሆን፣ ቆዳ ላይ የሚወጡ ሸንተረሮች እንዲጠፉና በዋነኝነት ደግሞ ጥቁር የብጉር ጠባሳዎች እንዲጠፉ ያደርግልናል። አጠቃቀሙም አንድ የሾርባ ማንኪያ የሚሆን ሬት እና 3 የሾርባ ማንኪያ ሎሚ አንድ ላይ በማድረግ ፊታችን ላይ ማሳጅ እናደርጋለን። ከዛም ለ30 ደቂቃ በመተው በንጹህ ውሃ እንታጠባለን። በተጨማሪም ሬቱን ብቻውን ቆዳችን ላይ በመቀባት መጠቀም እንችላለን። በውስጡ ከፍተኛ የሆነ ፖሊሳካሪድ ስለሚገኝ አዲስ ቆዳ ሰውነታችን ላይ እንዲመረት ያደርጋል። ሁለተኛ፣ የወይራ ዘይት። ቆዳችን ላይ በርካታ የብጉር ጠባሳዎች በሚወጡበት ሰዓት ቆዳችን ወደ በፊቱ ለመመለስ ራሱን በፍጥነት ማከም ይኖርበታል። የወይራ ዘይትም የሚያደርገው ይህንኑ ነው። ከተለያዩ ነገሮች ጋር እያዋሃድንም መጠቀም እንችላለን። አንድ የሻይ ማንኪያ የወይራ ዘይትና አንድ የሾርባ ማንኪያ ስኳር አንድ ላይ በማድረግ እናዋህዳለን። ከዛም ቆዳችን ላይ ማሳጅ እናደርጋለን። ለ30 ደቂቃ አቆይተነው እንታጠበዋለን። ይህንንም በሳምንት 2 ጊዜ ካደረግነው በቂ ነው። ሶስተኛ፣ ቤኪንግ ሶዳ ወይንም ፓውደር። በእርግጠኝነት ሁላችንም ቤት ፓውደር አይጠፋም ብዬ አስባለሁ። ነገር ግን ለዳቦና ኬክ ብቻ ሳይሆን ለቆዳችን ጥቅም እንዳለው ስንቶቻችን ነው የምናውቀው? የሞቱና ያረጁ ቆዳዎችን በማስወገድና ጥቁር ምልክቶችን በማጥፋት የማይተካ ጥቅም ይሰጣል። አጠቃቀሙም አንድ የሾርባ ማንኪያ ፓውደር ትንሽ ውሃ ውስጥ አድርገን በማብኳት ጥቁር ምልክት ያለበት ቦታ ላይ ማድረግ፣ ከዛም ለ2 ደቂቃ አቆይተነው መታጠብ። ይህንንም በሳምንት 2 ወይንም 3 ጊዜ ብናደርገው ይመከራል። አራተኛ፣ ሎሚ ወይንም የሎሚ ጭማቂ። ሎሚ ቆዳን በማቅላት ደረጃ ወደር የማይገኝለት የተፈጥሮ ስጦታ ነው። ለዛም ነው ጥቁር ምልክቶችና ጠባሳን ለማስወገድ በብዙዎች ዘንድ የሚመረጠው። አጠቃቀሙም የመጀመሪያው ራሱን ሎሚን በመጭመቅ ጥቁር ምልክት ያለበት ቦታ ላይ መቀባት፣ ሌላው ደግሞ ከውሃ ጋር በመደባለቅ ሙሉ ፊታችን ላይ መቀባት። ከዛም ከ10 እስከ 15 ደቂቃ ጠብቀን በመታጠብ አስገራሚ ለውጥ ማየት እንችላለን። በሳምንት ከ2 እስከ 3 ጊዜ ብንጠቀመው ይመከራል። በተጨማሪም አንድ የሾርባ ማንኪያ የሎሚ ጭማቂ፣ 2 የሾርባ ማንኪያ ማር፣ 1 የሾርባ ማንኪያ ስኳርና 1 የሾርባ ማንኪያ የወይራ ዘይት አንድ ላይ በማድረግ ፊታችን ላይ መቀባት። ከዛም በንጹህ ውሃ በመታጠብ አስገራሚ ለውጦችን በአጭር ጊዜ ማግኘት እንችላለን። አምስተኛ፣ እንቁላል። የእንቁላል ነጭ ክፍልንም በመጠቀም በብጉር አማካኝነት የሚወጡ ጠባሳዎችና ጥቁር ምልክቶችን ማስወገድ እንችላለን። የሞተ ቆዳና ቆዳ ላይ የሚወጡ ባክቴሪያዎችን ያስወግድልናል። ዋናው ደግሞ በውስጡ ያለው ፕሮቲን ቆዳችን ራሱን የሚያከምበትን ሰዓት እንዲያፈጥነው ያደርግልናል። በመሆኑም ቆዳችን በፍጥነት ወደ ቀድሞ ሁኔታ እንዲመለስ ይረዳዋል። አጠቃቀሙም የመጀመሪያው የእንቁላሉን አስኳል በማስወጣት ነጩን ክፍል ብቻ ፊታችን ላይ መቀባት፣ ከዛም ለ30 ደቂቃ በመጠበቅ በንጹህ ውሃ መታጠብ፣ ሌላው ደግሞ ከእርድ ጋር አንድ ላይ በማዋሃድም መጠቀም እንችላለን። ቪዲዮ ጠቃሚ ሆኖ ካገኛችሁት ላይክ ማድረግ እንዳትረሱ። ስክሪኑ ላይ የምትመለከቱትን ቪዲዮ በመንካት ሌላ ተጨማሪ ቪዲዮ ማግኘት ትችላላችሁ። በቀጣይ ቪዲዮ እንገናኛለን።